انا اقول لك ዩኒቨርሲቲ ነበረው ከባድ ሰልፍም የሚሰማው ነገር መልካም አይደለም እስካሁን ባለው ሁኔታ የዘጠኝ ሰዎች ህይወት ማለፉን ከደቂቃዎች በፊት የቮይስ ኦፍ አሜሪካ የአሜሪካን ድምጽ ራዲዮ ዘግቧል ጥላት በእያለበት ተመረቷል ግምቱ ያልታወቀ በርካታ ንብረትም ወድሟል አሁን ይህን መረጃ በተመሳሳይ ሰዓት ብዙ ሰው እያየው እንደሆነ የታወቀ ጉዳይ ነው ያ ማለት ደግሞ የብዙ ሰው ትኩረት በዚህ መረጃ ላይ ነው ማለት ነው መጣላላትን ዘረኝነትን ሳያቆ እየሰበከ ነው ማለት እኛ ደግሞ ምን ሰራው ይሄን ትኩረት ወደ መልካም ነገር ቀይረን ያገራችንን ሚዲያ መጠገን ለዛ ነኝ ወገሻ ነው ወገሻ ነኝ አልኩት ብራም በሰምጣሽ ይረረረረረ ባለ ቀይረልኝ ልጄ እግዚአብሔር ይርዳችሁ አሜን ጋሺ እንዴት ነው የደና አዎ አዎ በጣም ጥሩ ነው መሽም ከሶስት ቀን በኋላ ትመጣለህ ታው አዎ ከሶስት ቀን በኋላ ናና አይልሃለሁ አድነው አልኩ እንዴው ማይ ጥሩ ካሉ ምን ይደረጋል እዛም ልጆቹ እየጠበቁኝ ነው ልሄደኝ ጋሺ ባልሽ ሄድላችሁ እሺ አባቴ ዛሬ ልጆቹ ገደሉ ወይዬ ጉዴ አረ እንደርሳለ ጋሺ ያመሰግናለሁ ወደ ውድድሩ ከመልሰናል ውድድሩ እቺ ነጭ መስመር ሳረግጥ ካለፍክ አሸናፊ ትሆናለህ እንዴትም ተሸንፊ መስላ ቀላል አሸንፋል በሚገባ ነው ወደ ውድድሩ እንሄዳለን እግሩም የለቀቀ ተወዳዳሪ አሸናፊ አይሆንም ውድድሩ ለመጀመር አንድ ሁለት ሶስት የዛሬው ውድድር አሸናፊ ናቲ ሆኗል ናቲ የ500 ብር ተሸላሚ ሆኗል ናቲ እንኳን ደስ አለህ
ብትጎጂም ትላንት በሚዲያዎቻችን ዛሬ ላይ ሊነኩሽ በፍጹም አልፈቅድም። ከእንግዲህ ግን በቃ አንችልም ዝም ማለት መኖር ስለሌለ አንቺ የጠፋሽ ልንገባ ነው ዛሬ ይኸው ቃል በፊትሽ ምሳሌ ልንሆን ዳግም ልንሰራሽ በሚዲያዎቻችን አንቺን ልናጎላሽ ብለን ተነስተናል ልንሆን ወገሽልሽ ትነሻለሽ ሁሌ በመልካም ስራችን ለዘላለም ኑሪ ኢትዮጵያ ሀገራችን።